ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ ወደ እናንተ እንድመጣ ያደረገኝ ጉዳይ ዓለምን እያስጨነቀው ስላለው ስለ ኮሮና ቫይረስ ጉዳይ ነው እና በእርግጥ የተለያዩ ትምህርት ነክ የሆኑ ቪዲዮዎች ለሕዝቡ ለማድረስ እየተሞከረ ነው። ነገር ግን ምን ያህሎቻችንን እየተነገረን ያለውን ነገር ተግባራዊ እያደረግን ያለ ነው? ምን ያህሎቻችንን ስነን የጉዳዩ አስከፊነት የገባን? ይህን ለመረዳት እኮ በቀን ውስጥ ምን ያህል ቁጥር ህዝብ እየረገፈ እንደሆነ ማየቱ በራሱ ለእኛ ትልቅ ትምህርት ነው ብዬ አስባለሁኝ። እና እስኪ እኔ ዛሬ እንደ ቻሌንጅ ማቅረብ የፈለግኩት ነገር ምንድን ነው፣ ገጣሚ በላይ በቀለ ውያ የፌስቡክ ገጹ ላይ በጣም ጥልቅ የሆነ ሀሳብ ያለው አንድ ግጥም አስፍሯል። ግጥሙ ስለ ኮሮና ብቻ አይደለም ማለት ስለ ሰው ልጅ መዘናጋት፣ የአንድ ቀን ምን ያህል ዋጋ እንደሚያስከፍለን፣ ይህ ለበጎ ነው ብለን የምንተዋቸው ነገሮች ምን ያህል ዋጋ እንደሚያስከፍሉን የሚያሳይ ነገር ነው እና እኔ ግጥሙ ሰው ጋር እንዲደርስ ስለፈለግኩኝ የሆነች ዜማ ነገር ሞከርኩላት። በእርግጥ እኔ የዜማ ደራሲ አይደለሁኝ ሙዚቀኛ እንጂ፣ ግን ያው ሰውን ኢንተርቴን እያደረገ ህዝቡ ጋር እንዲደርስ ካለኝ ፍላጎት አንጻር ነው እና እኔ ለጓደኞቼ ይህንን ቻሌንጅ ኢንቫይት አደርጋችኋለሁ። ጓደኞች የሚሳተፉበታል። እንዲሁም ደግሞ እናንተ በራሳችሁ መንገድ ሰው ጋር እንዲደርስ የምታስቡበት ነገር ካለ ብትሳተፉ ደስ ይለኛል። እስኪ የሞከርኩትን ነገር ላሰማችሁና እንግዲህ እናያለን። አስቀድሞን እንጂ ንጽህናን መጠበቅ አስቀድሞን እንጂ በሽታን መጠንቀቅ አስቀድሞ እንጂ አስቀድሞ እንጂ ህዝብ እንዳይመረስ መፍትሄ መለገስ አስቀድሞ እንጂ ወረርሽኙን ወሮ መመለስ ከተያዙ ኋላ ታመው ሲማቅቁ ምን ያደርጋል ማልቀስ? እኛ አይደለን እንዴ በነፍሳችን በራብ 9 ሞት ቆሞ የሚጠባበቀን? ለአንዱ በር ስንከፍት 8 ሞት የሚያንቀን? እኛ አይደለንም ወይ ለበጎ ነው ያን እድሜያችንን ያጣን? ስንጠብቅ አንድ ቀን ለመንጋት አንድ ቀን ለመድረስ አንድ ቀን ለማግኘት አንድ ቀን ለመዳን አንድ ቀን አንድ ቀን አንድ ቀን አንድ ቀን አንድ ቀን ያል ተስፋችን ሁኑ አንድ ቀን ላይ ጥለን አንድም ቀን ሳይሞላ ዘመን የጎደለን እኛ አይደለንም ሞይ ሁሉንም የምንጠብቅ ሁሉንም የምናልፍ ለበጎ ነው ብለን አንድ ቀን ፍለጋ አንድ ዘመን ጥሎ አይሆኑትን ሆኖ አይችሉትን ችሎ ማለፍ በጎ አይደለም ለበጎ ነው ብሎ ማለፍ በጎ አይደለም ለበጎ ነው ብሎ። እንግዲህ ጥሩ ነገር ላይሆን ይችላል ዜማው፣ ነገር ግን ሀሳቡ በደንብ ህዝብ ጋር መድረስ አለበት ብዬ ተስፋ አደርጋለሁኝ። በዚህ ቻሌንጅ ጓደኞቼን እጋብዛለሁኝ እንዲሳተፉበትና በጣም እንግዲህ መልእክቱ ህዝብ ጋር እንዲደርስ ብዬ ከመመኝ ሰዎች መሀል አንዷ ነኝ። በዚህ አጋጣሚ በላይ በቀለ ውያን በጣም አድርጌ ማመስገን እፈልጋለሁኝ። ምክንያቱም እንደዚህ አይነት የማንቂያ የሆኑ ጽሁፎች፣ የማንቂያ የሆኑ አስተማሪ ነገሮች በጣም ያስፈልጉናል። በጣም በጣም እና እባካችሁ አንድ ቀን እያልን ለበጎ ነው እያልን ታልፋለች እቺ ቀን እያልን የምንወዳቸውን የምናፈቅራቸውን የምንኖርላቸውን ሰዎች አንጣቸው፣ እኛም ለነሱ እንኖርላቸው እና ይሄ የኔ መልእክት ነው። እግዚአብሔር ኢትዮጵያን ይባርካት፣ ከሁሉም ነገር ይጠብቃት። አመሰግናለሁ።